ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሶስት ይከፈላል፤ ማየት፣ ማወቅና መውደድ። እንድናያት፣ እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን ሰብስክራይብ፣ ላይክ ያድርጉ። መልካም ቆይታ። ለኔ ተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬን የአብርሃም እንግዳ በየቤታችሁ የምናደርስላችሁ እዚህ ሾላ የካሚካኤል አካባቢ ነው። እንደተለመደው ዛሬም መልካም የሆነ የህይወት ተሞክሮ ወደ እናንተ ለማድረስ አንድ እንግዳችን ቤት ደርሰናል። ቆይታችሁን ከኛ ጋር ካደረጋችሁ ሁሌም እንደምለው ብዙ ታተርፋላችሁ። ቆይታችሁን ከኛ ጋር አድርጉ። ተመልካቾቻችን እንግዲህ ዛሬ የአብርሃም እንግዳችን መጋቢ ሃይማኖት ቀሲስ ያዕቆብ ተክሌ እስከ ቤተሰቦቻቸው ነው ተሞክሯቸውን ሊያጋሩን ከእናንተ ጋር ቆይታ ሊያደርጉ ፈቃዳቸውን የሰጡን። መጋቢ ሃይማኖት ቀሲስ ያዕቆብ ተክሌ ከሀገር ቤት ጀምሮ በአውሮፓና አሜሪካ ከ20 ዓመት በላይ ቅድስት ቤተ ክርስቲያንን አገልግለዋል። በአሁኑ ወቅት ደግሞ አሜሪካ አትላንታ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አገልጋይ ናቸው። እህታችን ወይዘሮ ወይንሸት ባለቤታቸው፣ እንዲሁም እነዚህ ነገ የሀገር ተረካቢ ልጆቻቸው የሕይወት ተሞክሯቸውን ሊያጋሩን ነው። በድጋሚ ጊዜያችሁን ስለሰጣችሁን እጅግ አድርጌ አመሰግናለሁ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ለእረፍት ጎራ ብለው ነው ተመልካቾቼ እንግዶቻችንን ያገኘ ናቸው። እረፍት እንዴት ነው? ኢትዮጵያ እንዴት አገኛችኋት? መልካም። ከሁሉ አስቀድሞ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ይህንን ፕሮግራም ስለጋበዛችሁን ከወዲሁ እናመሰግናለን። ኢትዮጵያን እንግዲህ በመልካምና ባልሆነም መልኩ ያው አግኝተናል፣ ግን እግዚአብሔር ይመስገን ጥሩ አግኝተናል። ጥሩ ነው። ወይዘሮ አይንሸት ያው ጥሩ ነው፣ ግን ብዙ ነገር ተቀይሯል። እሺም እግዚአብሔር ይመስገን። ያው ቤተክርስቲያናትም ሁሉ ነገር ተስፋፍቷል። ብዙ ማናቀው ሰፈር ራሱ ብዙ ቤተክርስቲያናት ተስፋፍቷል እና ሁሉ ነገር ለውጥ አለ በኢትዮጵያ ውስጥ። ያው ክፉም ደግም አለና ያው ጥሩ ነው ብዬ አስባለሁ። ልጆች ራሳቸውን አስተዋውቁና። ስሜ ሃይማኖት ያዕቆብ ይባላል። 12 ዓመቴ ነው። እና ኢትዮጵያ በጣም ደስ የምትል ሀገር ናት፣ የምታደግ ሀገር ናት። እና እኔ በወክሎ ልጅ አለ። ኢትዮጵያ ነው የተወለድሽው? አሜሪካ ነው? አሜሪካ። አሜሪካዊ ነሽ? ስሜ መክሌት ያዕቆብ ይባላል። 10 ዓመቴ ነው። እና ኢትዮጵያ በጣም ደስ የምትል ሀገር ናት። ጥሩ የሆኑ ነገሮች አይቻለሁ። እና ኢትዮጵያ እግዚአብሔር አመሰግናለሁ። ስሜ ይፈታ ተክለ ይባላል፣ ያዕቆብ ይባላል። 9 ዓመቴ ነው። ኢትዮጵያ የመጣ ነው ብዙ ታሪካዊ ቦታዎች ስለነበሩ ሀገራችን ስለሆነች እና ቤተክርስቲያናትና ብዙ ታሪካዊ ቦታዎች አሉ እና እነዚህ እግዚአብሔር ስላደረሰን እግዚአብሔር ማመስገን እፈልጋለሁ። ዲያቆን አሁን ጌታቸው እባላለሁ። ለ16 ዓመቴ ነኝ። ኢትዮጵያ የጥሩ ሀገር ናት። ብዙ ታሪክ አለ። የላሊበላ፣ የባህር ዳር አለ። ብዙ ቤተክርስቲያን ትልልቅ፣ ከዛ አሜሪካ ጥሩ ናት እና እግዚአብሔር ይመስገን። አሜሪካ። ወደ ቀሲስ እመጣለሁ። የክህነት አገልግሎትና የውጭ ዓለም ኑሮ
እንዴት ይዛችሁታል? የክህነት አገልግሎት በውጭ ሀገር እንዴት ይዛችሁታል ለሚለው ጥያቄ እንግዲህ ነገሮች ሁሉ እንዳያያዙ ሊሆን ይችላል፣ ሊከብድም ይችላል፣ ሊቀልም ይችላል። በመሰረቱ ወደ ክህነቱም ሲመጣ ለማገልገል ወይም አንድ ነገር ለመስራት ያው ፈቃድ ይጠይቃል። ብዙ ጊዜ እኛ እናስበው እውቀት ብቻ እናስባለን። ብዙ ሊቃውንት ብዙ ማወቅን ሊረዳ ይችላል ለማገልገል። የሆነ ሆኖ ከእውቀቱ ባሻገር ፍላጎት ከቅንነት ጋር ከተደረገ መቼስ እግዚአብሔር ይኖርበታል እና የማይቻለው ሁሉ እንደሚቻል ለማየት ችያለሁ። በራሴ ተግዳሮት በጣም ከባድ ነገሮች ይኖራሉ። ነገር ግን ደግሞ ያው ክርስትናም ይሁን አገልግሎት ሐዋርያነት ደግሞ ያው አልጋ ባልጋ አይደለም። አባቶቻችን በብዙ ጣውረድ ውስጥ ሄደዋል። ቀድሞም ሐዋርያት ኋላም ሊቃውንትም ቢሆን በብዙ ረሃብና መከራ፣ ችግር፣ ስቃይ፣ ፈተና ውስጥ አልፈዋል። እንግዲህ የእነሱ ልጆች ከሆነን ደግሞ ሁሌኛ ደግሞ ምቾትን ሳይሆን ያው ፈተናውንም ታግሶ መሄድ እንደሚቻል ካመንን የዚህ ዘመን አገልግሎት ለሚያውቅበት ለተረዳው አምኖ ለገባበት እና ለሚሰራበት እንደኔ ቀላል ነው ብዬ አስባለሁ። ምክንያቱም ዘመኑን ከማማረር ይልቅ ማመስገኑም ጥሩ ነው። ከ20 ዓመት በላይ ነው ቤተ ክርስቲያኑን በተለያዩ ዓለማት በመዘዋወር ያገለገሉትና የት የት አገለገሉ? እንደው ዓለማትስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን እንዴት ነው የሚረዷት? መልካም። እንግዲህ ቤተ ክርስቲያንን ምናልባት በውጭም ዓለም ይሁን በሀገር ውስጥ እንግዲህ እድሜ ስንት ነው ባይባልም ያው ክህነት ከተቀበልኩ ጀምሮ ያው ለማገልገል ሞክሬያለሁ። እንደተባለው ከብፁዕ አቡነ ጎርጎሪዎስ የሸዋ አገረ ስብከት ሊቀ ጳጳስ የነበሩ ቀዳማዊ ማዕረገ ድቁና ደብረ ሊባኖስ ወስጃለሁ። እንግዲህ በአቡነ ተክለ ሃይማኖት፣ በአቡነ መርቆሪዎስ፣ በአቡነ ጳውሎስ፣ አሁንም በአቡነ ማትያስ ያው አለን ማለት ነው። ምናልባት አቡነ ቴዎፍሎስ አምልጦኝ ሊሆን ይችላል እንጂ ያው ከልጅነት ጀምሮ በቤተ እግዚአብሔር አድርግ ያለው መነሻዬ ደብረ ሲና ቅዱስ እግዚአብሔር አብ ቤተ ክርስቲያን ካቴድራል መነሻዬ ነው። ከዚያ አባቶች ሊቃውንት የነበሩበት ቦታ ነው ያሉበት ነው። በዚያ ጀምሮ ኋላም በተለያየ አድባራት እና ክፍላተ ዓለም ማለት እችላለሁ። ምናልባት ቻይናን ብቻ እንዳይቀርብኝ እንጂ በመዘዋወር በአገልግሎት ደረጃ ያው ብዙ ቦታ እንደሄድኩኝ አስታውሳለሁ እና አገልግያለሁ። እንግዲህ ወደ ውጭው በአብዛኛውም ባገለገልኩበት ሂደት ላይ የውጭዎች እንዴት ይረዱታል ለማለት ትንሽ እጥረት ያለ ይመስለኛል። የውጭው ዓለም ይሄን ለመረዳት ሊያውቁ የፈለጉ የውጭዎች ከኛው ሀገር አማኝ ይልቅ ኢትዮጵያንና ቤተ ክርስቲያንን በጣም ይረዷታል። የውጭው ዓለም ማወቅ የፈለጉት ማወቅ የማይችሉት ደግሞ አብዛኛውን ሕዝብ ደግሞ ማሳወቅ ያለበት የኛው ሕዝብ ነው። የኛው ሕዝብ ደግሞ በሄደበት ሁሉ ለማሳወቅ የእውቀትም እጥረት እንዳለ እረዳለሁ። እኛም ደግሞ ለማሳወቅ የውጭውን ዓለም ከማስተማር ይልቅ ያመነውን ለማሳመን ካህናቱ፣ ሊቃውንቱ፣ ሰባኪ ወንጌል የሚፈጀው ጊዜ የሚፈጀው ማገዶ እጅግ በጣም ብዙ ነው። እንኳን ወደ ውጭ ልንሄድ የእኛን ሰው ሰው አድርጎ ሃይማኖት፣ ትህትና በምግባር በንስሐ በቁርባን ለማድረስ የሚፈጀው ጊዜ ስቲል አልደረሰም፣ ገና ነው እና ስለዚህ ወደ ውጭ ሄደን የውጭውን ለማስተዋወቅ ምናልባት ጥሩ እይታ አለው። በበዓላት በተለያየ ሁኔታ በመድረስ እንደው እግዚአብሔር በፈቀደ መንፈስ ቅዱስ መሪነት ያለባት ቤተክርስቲያን ስለሆነ ባወቀ እሱ የሚደረሰው ተደርሷል፣ እየተደረሰም ነው። ግን ይበቃል ተብሎ በሚባል ደረጃ ላይ የውጭውን ከማድረግ ይልቅ አብዛኛው ጊዜ እየተፈጀ ያለው አምኛለሁ ባለው በሚያምነው ላይ ገና ለማሳመን እጅግ በጣም ብዙ ስራ እየተሰራ ነው ያለው ባለው ማለት ነው ያለውን ለማጽናት እንጂ የውጭው እንዴት ይረዱታል ለማለት ምናልባት ያው እንግዲህ እዚህም ሀገር በጥራዝ ነጠቅ የውጭዎች እንደሚሉት የካልቸራል የሆነ ባህላዊ እንዲሁ ዝም ብሎ አድርገው በማጥላላት ኢትዮጵያንና ቤተክርስቲያን ያው የአንድ ሳንቲም ፊትና ጀርባ እንደመሆናቸው መጠን ቤተክርስቲያንን መጥላት ለሀገሪቱ ማጥላላት የሚጠቀሙበት እንደሆነ በአብዛኛው ያለው
በዜናም ብትመለከቺ በአንዳንድ ሰለጠኑ ሀገራት ስለ ኢትዮጵያ ያው ቆሻሻ ድካሙን ረሃቡን ብቻ ነው የሚያስተላልፉት። ለምን እንደሆነ ግን ይደንቀኛል። መልካም መናገርና ዘገባ ቢሆንም አይወጣም። እንግዲህ በዛኛው ሐሳብ እንዲሄድ የሚፈልግ ስለሚመስለኝ መረዳቱ የተዳፈነ ነው። እንግዲህ አሁን ደግሞ በልጆቿ ቤተክርስቲያን ያበራች በአለም ተሰራጭታ አሁን ያበራች የተንቀሳቀሰ የሌለበት የለም ኢትዮጵያ ቤተክርስቲያንና ጥሩ መዳረሻም ደግሞ በአንጻሩ እናያለን። እሺ እንግዲህ ወደ ኋላ አገልግሎቱን እንመለስበታለን። ወደ ወይዘሮ ወይንሸት አያሌው ነው የምንመጣው። ተመልካቾቻችን፣ እህታችን ወይዘሮ ወይንሸት አያሌው በማህበራችን ማህበረ ቅዱሳን ቀደም ሲል በመዝሙር ክፍል ረጅም ዓመት በወጣትነትም ለረጅም ዓመት ያገለገለች እህታችን ናት። አሁንም በምትኖርበት በአትላንታ በአለው ማዕከል የገዳም ክፍል ውስጥ እያገለገለች ያለች ብርቱ እህት ናት። በእሷ አሰረ ፍኖት እነዚህ ልጆች እንዲተኩ ደግሞ ትልቁን ድርሻ እየተወጣች ያለች እህት ናት እና እንደው አገልግሎት ምን ይመስላል? የወጣትነት አገልግሎትሽንና አሁን ደግሞ በውጭ ዓለም አገልግሎት እንዴት እያገለገልሽ ነው የሚለውን እስቲ መነሻ እናድርገው። አዎ አሁን ያው ትንሽ አገልግሎት ካገባሁኝ በኋላ ትንሽ ቀንሻለሁኝ፣ እንደ መጀመሪያው ባይሆንም ኃላፊነት በዛ። አዎ ኃላፊነት ያው እኔ ነኝ ልጆች ጋር ብዙም እሱ አገልግሎት ስለሚበዛበት ልጆች ጋር እኔ ነኝ ሁሉ ነገር ማደርገውና በዛ ምክንያት ያው አክቲቭ አይደለሁም። ከማህበረ ቅዱሳን ብዙ ነገር ላይ አላገንተናል፣ እንደ ድሮ አላገለግልም። ትንሽ እንትን ብያለሁ፣ ግን ያው አንዳንድ ነገሮች ላይ ያው ገዳማት ክፍል ትንሽ ያው እየተንቀሳቀስኩኝ ነው፣ ትንሽ እየሰራ እንደ ድሮ ባይሆንም ማለት ነው። ብዙ ማለት እንትን አይደለም፣ አላገለግልም ማለት ነው። እዚህ ላይ አላገለግልም፣ አገልግሎት ላይ አክቲቭ አይደለሁም በሚለው በወይዘሮ ወይንሸት ሀሳብ እኔ አልስማማም። ምክንያቱም ኃላፊነት ወስዶ አባታችን መጋቢ ሃይማኖት ቀሲስ ያዕቆብ ለቤተ ክርስቲያን አገልግሎት እንዲተጉ የእሳቸውን ድርሻ በመሸፈን ልጆች ደግሞ ኢትዮጵያዊ ከለራቸውን ኢትዮጵያዊ ቀለማቸውን ሃይማኖታቸውን ከስር ከህፃንነት ጀምሮ እንዲያውቁ በማስተማር መቅረጽ በራሱ ተተኪ ትውልድን ማፍራት ስለሆነ አላገለግልም አይባልም ለማለት ያህል ነው። ይባላል ቀሲስ? እንዴት ነው ልጆች አስተዳደግ? እንዴት ነው በውጭ ዓለም እንዴት ባለ መንገድ እየተወጣሽው ነው? ትንሽ ይከብዳል ማለት ያው የውጭ ዓለም በራሳቸው ባህል ስለሆነ ሁሉን ነገር የሚያደርጉት ማለት ከእኛ ጋር ለማጣጣም ይከብዳል። ግን ያን ለማድረግ ያው በራሳችን ባህል ኢትዮጵያዊነትን ይዘው እንዲያድጉ ብዙ ታግዬ ማለት እታገላለሁ በብዙ ነገር ኢትዮጵያን እንዲያውቁ ብዙ ነገር እንድቀርጻቸው ስለ ኢትዮጵያ ነው ብዙ ነገር መነግራቸው ያንን ዓለም ብዙ ነገር እንዲገቡበት አልፈልግም። ብዙ ከሰው ጋር ከጓደኞች ላይ የውጭ ሰዎች ጋር እንዲገናኙ አልፈልግም። ብዙ ነገር ስለ ኢትዮጵያ ነው መነግራቸው፣ ስለ ኢትዮጵያ ልጆች ምን አድርገን እንዳደግን፣ ስለ እኛ ህይወት፣ ስለ ቤተ ክርስቲያን ነግራቸዋለሁ። ማየት ያለባቸውን ደግሞ ስለ ቤተ ክርስቲያን ብዙ ነገር እንዲያዩ አደርጋቸዋለሁ። ኢቨን ስነ ጽሁፍ እንኳን ሲጽፉ ኢትዮጵያዊነት ያለበትን ነገር ለትምህርት ቤት የሚያቀርቡትን ነገር እንደዚያ እንዲያደርጉ አደርጋቸዋለሁ እና በብዙ መልኩ አንቺ እንዲህ እንድታደርጊ ልጆቹ ላይ እንዲህ እንድትሰሪ ያደረገሽ ያንቺም የልጅነት ጊዜ ያንቺም አስተዳደግ ትልቅ ድርሻ ያለው ብዬ አስባለሁ። ስለ አስተዳደግሽ ትንሽ። ያው ብዙ ጊዜ እኔ ከልጅነቴ ትንሽ ያው ከቤት እንትን ቤተክርስቲያን ለመሄድ እኔ ነኝ እታገል ነበር እና ከቤት አንዳንዴ ጠፍቼ ሁሉ ይላለሁኝ። የሆነ ፕሮግራም ሲኖር አልገኝም፣ የቤተሰብ ነገር ሲኖር ከዛ ብዙ ከቤተሰብ ጋር ጠላ ነበር፣ ያን በማድረጌ ማለት ነው። ከዛ ግን ቀስ እያሉ የእኔ ነገር እየገባቸው ሲመጡ ያው መቀበል ጀመሩ። በየአንዳንድ ቦታዎች ሲሆን ትምህርቴንም ስማር ያው ማታ ጉባኤም ሲጀመር በነበረ ሰዓት ማታ ጉባኤ ሄዳለሁኝ። ቅዳሴ ሲኖር ሄጅ ያስቀድሳለሁ። ገና 5 ዓመት ሁኜ ነው እንደዛ የጀመርኩኝ ማለት ነው። ግን ያው እግዚአብሔር ፈቃዱ እግዚአብሔር ስለጠራኝ ይመስለኛል ያው በዛ እድሜ ያንን እያደረግኩ ስል በቃ ሁሉ ነገር እግዚአብሔር በዚህ እንትን ያደረገኝ ይመስለኛል። መጋቤ ሃይማኖት ቀሲስ ያዕቆብ ተክሌ እንዴት አይነት አባት ናቸው? እማዬ ወይዘሮ ወይንሸት
እንዴት አይነት እናት ናት? እስቲ ግለጪ። እነሱ በጣም ደስ የሚሉ እናትና አባት ናቸው። እኛን በቤተ ክርስቲያን ለማደግ በጣም ይጠራሉ። በጣም ደስ ይላሉ እና ስታሳደጉን አመሰግናለሁ። ማን ነው ኃይለኛ? ማን ነው ኃይለኛ? በደንብ የሚቆጣጠራችሁ እንደ ኢትዮጵያ አድርጎ በደንብ የሚቆጣጠረው መቼም እዚህ ማን የተቆነጠጠ የሆነ ሰው የተቆነጠጠ ሰው አለ እዚህ መሀል? ማን ነው ኃይለኛ? ሁለቱም ናቸው ኃይለኛ ናቸው በጣም። የሆነ ነገር ስናጠፋ እና ምናምን እኛን ልክ ለማስገባት ይቆጡናል፣ ይገርፉናል። በጣም ደስ የሚሉ አባት ናቸው። አንዳንዴ እኔ ስረብሽ ይቆጡኛል፣ ይገርፉኛል እና በጣም ደስ የሚሉ አባት ናቸው። ምን እያስተማሩ አሳደጉሽ? ትምህርት ቤት ስንሄድ በመኪና አባቴ ናቸው የሚወስዱ አንዳንዴ እና የዘውትር ጸሎት እየተማረን መንገድ ላይ እንማራለን። የዘውትር ጸሎት አሁን ውዳሴ ማርያም ገብቻለሁ እና ያርሙኛል ሰዓም ስሳታት። ማዬ እማማ ምን አይነት እናት ናት? በጣም ጥሩ እናት ናት። የሆነ ነገር ታጠፋ እንደዚህ አይደለም እንደዚህ አድርጊ ትለኛለች፣ ታርመኛለች። በትምህርት ቤት ጥሩ ውጤት አመታ ደስ ይላታል እና ጥሩ እናት ናት። አባዬስ? ቀሲስስ? እሱም እንደዛው ጥሩ አባት ነው። በጣም ተቆንጥጠሽ ታውቂያለሽ? ተቆንጥጠሽ ታውቂያለሽ? አዎ አዎ። ማን ነው የቆነጠጠሽ? ሁለቱም። ሃይማኖት ትምህርት ምን ተምረሻል ከቀሲስ? ውዳሴ ማርያም፣ የዘወትር ጸሎት፣ ቅዳሴ፣ ዜማ፣ መዝሙር፣ አንዳንዴ ብዙ ነገር። አሁን ከተማራችሁት ትምህርት አንድ ሰው በትንሹ ያቀርብልኛል፣ ከዛ ወደ ዲያቆን ደግሞ እመጣለሁ። አሁን ከተማራችሁት ላይ ከወዳሴ ማርያሙ ባጭሩ ማን ነው የሚያቀርብልኝ? እሺ እሺ። እኔ የሮብ ወዳሴ ማርያም። እሺ። ረከብኪ ጸጋ መንፈስ ቅዱስ ሀደረ ላይሌኪ ወሃለልዑል ጸለለኪ ኦ ማርያም አማን ወለርኪ ቅዱሰ መርህኑ ለኩሉ ዓለም መጸዋራነነ ሰአሊ ለነ ቅድስት ሰአሊ ለነ ቅድስት። ያሰማልኝ እኔ ልጅ ልክ በይልኝ። አሜን። ወደ ዲያቆን፣ አንተን የሚመስሉ በርካታ የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታይ ልጆችን እያስተማሩ ነው። ቀሲስ፣ አንተ አንዱ ፍሬ ነህ። ቀሲስ እንዴት አይነት አባት እንዴት አይነት መምህር ናቸው? እግዚአብሔር ይመስገን ይሁን። ጥሩ ቀሲስ ናቸው። ያስተማሩን ብዙ ናቸው እና ቅዳሴ እስከ ልጅነት ቅዳሴ፣ ውዳሴ ማርያም፣ መዝሙረ ዳዊት፣ ዜማ ብዙ ናቸው እና እሱን በሳምንት የአርብ ሁላችንም እንማራለን እና አሁን ከዚህ ብዙ እንማራለን እና ብዙ እየተማርክ ነው። 15 በአንተ እድሜ እና ከአንተ እድሜ በላይ ያሉ እንዲሁም ከአንተ እድሜ በታች ያሉ የኢትዮጵያውያን ኦርቶዶክስ ተዋህዶ እምነት ተከታይ ልጆችን ለድቁና ክብር እንዲበቁ አድርገዋል። ሃይማኖታችሁን አስተምረዋል። በቅዳሴ አብረህ ቅዳሴ ትቀድሳለህ፣ ታገለግላለህ ከቀሲስ ጋር። እስቲ አንድ ዜማ በልልን። እሺ። ጸልዩ በእንተ ሰላም እብየ ሰክርስቲያን አቲ ቅድስት ጉባኤ እንተ ሐዋርያት ርትይት በሀበ እግዚአብሔር።
ያሳድግልን አደግበልን። እንግዲህ ሃይማኖትን ከትውልድ ወደ ትውልድ ማሻገር ማለት በእንዲህ አይነት መንገድ ለቤተ ክርስቲያን ተተኪ የሆኑ ልጆችን ማፍራት ነው። በእውነት ቀሲስ በዛኛው ዓለም እንዲህ አይነቱን ምግባር ስለሚሰሩ ለቤተ ክርስቲያን ተተኪ ትውልድ እንዲፈራ በሌላ ዓለም በሌላ ባህል በሌላ ወግ በሌላ ትውፊት መካከል ኢትዮጵያዊ ሆነው ልጆች እንዲያድጉ ትልቁን ድርሻ እየተወጡ ስለሆነ ረጅም እድሜ ይስጥልን። አንድ ከእናንተ ላይ ልንወስደው የሚገባ ልዩ ተሞክሮ አለ ብዬ ማምነውን ማንሳት ፈልጋለሁ። በዚህ መርሃ ግብር እናንተ ባላችሁበት ዓለም ቤተ ክርስቲያንን ማገልገል ብቻ ሳይሆን ትውልድን መተካት ላይ ነው እየሰራችሁ ያላችሁት። የእናንተ ተሞክሮ ደግሞ እዚህ ላለን የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች ትልቅ መነሳሳት የሚፈጥር ይመስለኛልና እንደው በምን ጊዜ ነው እነዚህ ልጆች ለእንደዚህ አይነት ዕውቀት አለፍ ሲልም በቅዳሴው አገልግሎት ለፍሬ ያበቃችሁበትን መንገድ ብታካፍሉን ሌሎች አባቶቻችን ራሳቸውን ያዩበታል ብዬ ስለማስብ እንዴት ተቻለ? እንዴት ነው ልጆቹን የምታስተምሯቸው? መልካም። እንግዲህ የተሞክሮ በሀገር ውስጥም ላለ በውጭም ላለ የሚጠቅም ከሆነ ምናልባት እንደሚታወቀው አትላንታ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ለማገልገል መጠን በአንድ እጅ ያው እንደምታውቁት አይጨበጨብም። አንድ ሰው ብቻ እንደዚህ ሀገር ፊደል አስቆጥሮ ምንም ማድረስ አይቻልም። ብዙ ውጣ ውረድ ሩጫ በልጆቹም በነዋሪውም ተጽዕኖና ጫና ስለሚበዛ የዚህ ውጤት ፍሬ ትልቁ አስተዋጽኦ ውጤቱ የቅንጅት ስራ ነው። ያም ማለት ደብሩ ወይም መካነ ሕይወት አቡነ ገብረ መንፈስ ቅዱስ ብዬ መናገር እችላለሁኝ፣ ሰበካ ጉባኤው፣ ካህናቱ፣ ዲያቆናቱ፣ የሰንበት ተማሪው፣ የህፃናት ክፍል አስተማሪዎች በጣም በተሰናሰለ ሁኔታ ቤተ ክርስቲያኒቱም ስትተባርኮ በብፁዕ አቡነ አብርሃም ከተከፈተ ጀምሮ በትውልድ ላይ ለመስራት ውጤታማ ለመሆን ወላጆችም ጭምር ተረባርቦ የተሰራ ስራ ነው። እንግዲህ እንደ ሌላው አጥቢያ ወክዬ መናገር ላልችል እችላለሁ። እዛም ቢሆን ብዙ የሚቀሩ ስራዎች አሉ። እንደ ሞዴል ሆኖ የሚጠቀስ ደብር ስለሆነ በህፃናት ላይ ነው። እንግዲህ አሁን የአጥቢያ ከተባርኮ ከተከፈተ ጀምሮ ወደ 12 13 ዓመቱ ነው። የተወለዱ ልጆች አንደኛ ክፍል የነበሩ የዛኔ አሁን 12 ግራጁዌት አድርጓል በአሁኑ እና ደብሩ በህፃናት በትውልድ ላይ ለመስራት በጣም ጥረት ያደርጋል። እንግዲህ የደብሩ ማስተዳዳሪ መላከ ሕይወት ቀሲስ እርገተ ቃል ምናልባት ታውቂያቸው እንደሆነ እሳቸው በጣም ብዙ ሰፊ በልጆች ላይ ትምህርት ይሰጣሉ። ለልጆች በጣም ቦታ ይሰጣሉ። ደብሩ ሰበካ ጉባኤው በጣም ይሰጣል። ወላጆች ለልጆቻቸው የሚሰጡት ክብርና ቦታ የሚከፍሉት ዋጋ ልነግርሽ አልችልም። ስለዚህ ከህፃናት ክፍል ጀምሮ ሀሁ ያስተምራሉ። እነሱ ያስተማሩትን ፊደል አስቆጥረው የጨረሱትን ወደ እኛ ያመጡልናል። እኛ ደግሞ ዲያቆናቱ የደብሩ ዲያቆናት ከመጋቢ ስርዓት ዲያቆን ዮሴፍ ጀምሮ መላከ ሕይወት እርገተ ቃል፣ ሌሎቹም ዲያቆናት በመሆን በጋራ ይህንን ክፍል ወይም በልጆች ላይ ለመስራት የተደረገው ነገር ያው ለዚህ ውጤት አድርሶታልና እንግዲህ ተሞክሮው ለማለት የሚችለው መቼም ለልጅ ቦታ የለንም ነው እዚህ ሀገር ጥሪ ሲጠራ የሰርግ ካርዳችንም እና በቤተ ክርስቲያንም አሁን እዚህም ሀገር ይሁን የትም ቦታ ላይ ሁሉ ወላጅ መጥቶ ይቆማል። ለልጆች ቦታ የለም። እኛ ጋር ግን ለልጆች ቦታ አለ። ካሪኩለም ተቀርጾ በሰንደይ ስኩል በሰንበት ትምህርት ቤት ከአንደኛ እስከ 12ኛ ክፍል የህፃናቱ ክፍል በካህናቱ ጋር በመተባበር አብሮ በመስራት ይሄ ዝም ብሎ ያደረሰውን ትምህርትና ስብከት ወይም የልጆች ትምህርት ሳይሆን ከአመት እስከ አመት በእድሜ ደረጃቸው ተቀርጾ የመጽሐፍ ቅዱስ ትምህርት፣ የአማርኛ ቋንቋ፣ የሀገር ታሪክም ቢሆንም ስለ ማንነታቸውም እንዲያውቁ፣ ስለ ቤተ ክርስቲያን እንዲያውቁ፣ ስለ ሃይማኖታቸው እንዲያውቁ ከአንደኛ እስከ 12ኛ ክፍል ይሰጣል። የመዝሙር የወረብ ጥናት ይሰጣል። ልጆች በቤተ ክርስቲያን ውስጥ ቦታ አላቸው። በየሰንበቱ ወጥተው ይዘምራሉ። ከፊት ቦታ አላቸው። ስለዚህ ልጆቹ ባይተዋርነት አይሰማቸውም።
እና በቤተ ክርስቲያን ያላቸው ፍቅር እጅግ በጣም ልዩ ነው። እንደሚታወቀው ልጆች ለመቅጣት እዛ ሀገር እሁድ ቤተ ክርስቲያን አትሄድም ከተባለ ልጅ የማያደርገው ነገር የለም፣ ያለቅሳል። እዚህ ሀገር የሆነ ሌላ ቦታ ወይም አንዳንድ ቦታ ልጅ ቤተ ክርስቲያን አትሄድም ከተባለ ያው በአንድ አፍ ብሎ ደስታውን አይችልም። እና የልጆች መቅጫ እስኪሆን ልጆቹ እንዲወዱት በማድረግ ነው። ምናልባት እነዚህ 15 ዲያቆናትም ምናልባት 15 ደቂቃ ብናስተምራቸው 30 ደቂቃ እየተጫወቱ ቤተ ክርስቲያንን ወደው እንዲመጡ ተደርገው መቼም አንድን ላም ወይም ከብት አሞሌጮ እንደሚያልሱት በሚወዱት እየተደረገ በተሰናሰለ መልኩ ተሰርቶ ለእንዲህ አይነት ፍቅርና አገልግሎት ፍላጎት እንዲኖራቸው ተደርጎ የመጣ በመሆኑ ለልጆች ትልቅ ቦታ አለው። አሁን የልጁ ቁጥር ምናልባት አትላንታ አቦ ዳት ኦርግ ገብተሽ ዩቲዩብ ብትሰሚ፣ ቅዳሴውን እንኳን ብትሰሚ፣ አገር ቤት እንደዚህ አይነት የህፃናት ጩኸት ተሰጦ የሚቀበልበት የትም ቦታ የአገልግሎት ድምፅ አትሰሙ። እና ለማህሌት ያላቸው ፍቅር፣ ለምህላ ለሰዓታት ያላቸው ፍቅር እነዚህ እንኳን ሳይቆሩ ህፃናት፣ ሴቶች፣ ወንድ የለም። እና በጣም ልዩ ፍቅር አላቸው። እና ተሞክሮ እንግዲህ ወላጅ በአብዛኛው በእኛ እድሜ ክልል ያለ ነው። ስለዚህ ለሚኖረው ለልጁ ነው፣ ዋጋ ይከፍላል። እኛ የምንሰጠውን ጥቂት ነገር ወላጅ ተከታትሎ በበለጠ ውጤታማ አድርጋ ስለሚያመጣ ከደብሩም ከካህናቱም ባሻገር ወላጆችን ላመሰግን እፈልጋለሁ። በተባሉት ሰዓትና ጊዜ እጅግ በጣም የተሰጣቸውን እንዲሰሩ ቤት ተከታትሎ አሰርተው የሚያመጡ ናቸው። ስለዚህ ያው ሰንሰለት ያለው ነው፣ ሁሉም ባለ ድርሻ ነው፣ ሁሉም አብሮ እንጂ በአንድ እጅ አይጨበጨብም ያልኩት ለዚህ ነው። በጋራ ሁሉም ሰምቶ ወላጁ ራሱ የተሰራ በመሆኑ ልጆቹ ላይ ለመስራት በጣም ውጤታማ ካደረገን ነገር አንዱ እሱ ነው። በኢትዮጵያና በተለያዩ የዓለማት ሆናችሁ ይህንን መርሃ ግብር የምትከታተሉ ተመልካቾቻችን፣ መርሃ ግብራችን የአብርሃም እንግዳ ነው። የዛሬ የአብርሃም እንግዳ መርሃ ግብራችን ከመጋቢ ሃይማኖት ቀሲስ ያዕቆብ ተክሌ ቤተሰብ ጋር የህይወት ተሞክሮ እያወጋን ነው። ሁላችንም ራሳችንን የምናይበት ልዩ ተሞክሮ ነው በዛሬው መርሃ ግብር እያደረስን ያለ ነው። የእኛ ልጆች የት ናቸው? ኢትዮጵያ ውስጥ ሆነን መንፈሳዊ ትምህርት በሰፊ ሰዓት በየአድባራቱ በሚሰጥበት ካህናት፣ ሊቃውንት፣ ቤተ ክርስቲያን ስለ ቤተ ክርስቲያናችን ስለ እምነታችን ብዙ እውቀት በሚያሻግሩበት በዚህ ዘመን የእኛ ልጆች የት ናቸው? ወላጆች፣ ቤተሰቦች ይህንን ጥያቄ በዚህ መርሃ ግብር አማካኝነት እንድትወያዩበት መልእክቴ ይሆናል። ቆይታችን ይቀጥላል። አብራችን ሆኖ አሁንም